ምተኝት ባለቅኔ የዝምታሽ ኃይለ ወሰን ከባህር ልክ የጠለቀ የዓለምን ፈውሰ ፊደል በምን ጸሎት አፈለቀ። በይሁንታሽ እስኪ ከስም የዘመን ጥልም ያለም ክሱ ምን ቢሆን ነው እመቤቴ የልመናሽ ርዕሱ? እንደ ንግሥት አትካቢ እንደ ጠቢብ አትደመጭ ጮኸሽ ገነሽ አትታዩ በጽሙና ተሸፍነሽ እስካርያም እንዲደመጥ ምን ነበረ ምትጸልዩ? ገና ቀድሞ የምስጋናው እጹብ ጅረት ውብ ገጽሽን ሳያፈካት የተናቀች ታናሽ ጎጆሽ የገነት በር ሳያንኳኳት የብስራቱን መልከ ታምር ከነፍስሽ ላይ ሳትስዩ ያድናቆቱን ክቡር አክሊል በትትናሽ ሳትከልዩ ልዕለ ሕይወት እመቤቴ እንዴት ነበር ምትጸልዩ? ዝምተኝት ብላቴና መልከ ሐሴት ታናሽ ግልገል እነሆኛልሽ የአምላክ ባሪያ ፍጥረት ከጣር ይገላገል። በፈቃድሽ ቅድስና ሲኦል ኗሪው አዳም ሳቀ ታምረኛው ማኅፀንሽ መድኃኒትን አፈለቀ። አልተሳለም ካኗኗርሽ የምድር ጉድፍ ሞት ኩነኔ ማትለመጅ ማትዳሰሽ ማትፈቺ ጣፋጭ ቅኔ። አካላትሽ የሳት ዙፋን ሰውነትሽ የአምላክ እርሻ ፈቃድሽን ፈውሰ ፊደል ለዓለም ድነት ድንቅ ድርሻ። መተናነስ የነፍስሽ ጌጥ ባሪያ መምሰል ያነገሰሽ ለትትናሽ ተጎናብሶ በእናት ማረግ ጌታሽ ካሰሽ። በይሁንታሽ እጹብ ታምር የሞት መዝገብ ሕይወት ኳለ ኪሩቤልም ሰይፉን ጥሎ የገነት በር ወለል አለ። ገና ቀድሞ ባንደበትሽ ድል ተሽሮ ሲኦል አቅሙ ሳይበረበር ንስር አርያም ቅዱስ ገብርኤል ሳያንኳኳ የብስራት በር ልዕለ ሕይወት እመቤቴ ጸሎትሽ ግን እንዴት ነበር? ከተፈጥሮሽ ቅድስና ያኗኗርሽን ውበት ሊያዩ የእልፍ መላእክት ጸሎታቸው ስብዓትሽ እንዴት ቢዋብ የማያልፉት እንደሚያልፉ እስከሚያዩሽ አጓጓቸው። ካኗኗርሽ ተድላ ቢርቅ ግፍ ስደትሽ ቢበረታ ከነፍስሽ ላይ ፍስሐ ይጎል ወንዘ ሐሴት መልከ ደስታ። ንስሐ ነሽም ምሕረት የተስፋ ስም የሕይወት ቃል መቅዘፊያውን ላንቺ ጥሎ ከሞት ባህር ማን ይጠልቃል?